ከሰሞኑ የተወራው አስገራሚ የፍቅር ጦርነት ወይኔ የጸጋ የሰሞኑ ዘፈን ይሄ ነው እንግዲህ ሀ ጭራሽ ዘፈን ተዘፈነላቸው ኢዩቴን ደግሞ ወንድ ቀንድ አውጣ ማህል ላይ ዳኒ ነው ያለው። በግራ ክንፍ ዲጄ ሊ ትገኛለች። በቀኝ ክንፍ አብሮ አደጌ ነው የምትለው ጽጌ ትገኛለች። የፍቅር ጦርነቱ ተፏፉሟል። ፕራንክ ነው እየተባለም ነው። እውነት ከሆነም በጣም አነጋጋሪ ሆኗል ተብሏል። እስቲ ይህን ጉዳይ ያው ዘና ፈታ እንልበታለን። ሌሎች ዘና ፈታ የምትሉበት ጉዳይ ይዤላችሁ መጥቻለሁ። እስከ መጨረሻው የተመለከታችሁ ዘና ፈታ እንድትሉ ነው። ለሳቅ ለጨዋታ ለመማር ከመጡ ወደ አሹካ ቻናል ገብተው ይቀውጡ ይምላችሁ። እናንተ አሹካን እንዴት ናችሁልኝ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬ ፈታ ዘና ለማለት ነው የመጣ ነው። ዘና ያላችሁበት ቪዲዮ ላይክ እንድታደርጉ፣ አዲስ የሆናችሁ ሰብስክራይብ እንድታደርጉ ጠይቃችኋለሁ። ይመቻችሁ። አሹካ የምርጦች ምርጫ ይቀጥላል። የፍቅር ጦርነቱ ተጧጥፏል። ዲጄ ሊ የሆነ መበለጥሽ አይነት ነገር የሆነ ውስጥሽ እውነት ለመናገርግጥም ብዬ ጦርነቱ ቀጥሏል። እኔ ደግሞ ፍቅር ይዞኛል ዲጄ ሊን ተነቅሻታለው እያለ ነው። ጉዳዩ ወዴት ያምራ ይሆን? የጸጋ የሰሞኑ ዘፈን ይሄ ነው እንግዲህ። ምናተ ነው ያለች ነው። ዳኒ ሰምተሃል? ያሰኘው ኧረ ተመለስ፣ ኧረ ተመለስላት። አንተ ልጅ ምክር ስማ፣ ግን መልስ አለው ይመስለኛል። እሱም እንዲህ እያለ ነው እየሄደ ነው። ወይኔ ሀይ፣ ዘጠነኛው ሺህ ይባላል። አሁን እኮ 18ኛው ሺህ ላይ ነን ያለ ነው። ደብል ሆኗል። ጭራሽ ንቅሳት በሀገራችን ትልቅ አሳሳቢ ጉዳይ። እንዴት ደረት ላይ ትነቀሳታለህ? ያላገባትን ገና አፈቀርኩ ብለህ አየው ብለህ ብለን እንኳ አንልም። በርታ ቀጥል ነው የሚባለው። መቼስ የዘመኑ ትውልድ ምክር አልሰማም ብለሃል። ምን አገባን እኛ አንልም። ያሳስበናል። ቀጥሉ እስቲ። ሀ ጭራሽ ዘፈን ተዘፈነላቸው። ኢዩቴን ደግሞ ወንድ ቀንድ አውጣ አማን ብሎ እያበደ መጣ። ጉዳችሁ ምንየው ተጋቡ ይለይልን። ንቅሳት አይበቃም አድርግላት ቀለበት። ሆ ተጋቡ ይለይልን። እኛን አትፎግረን በዋቴ ንቅሳት። ፕራንክ እንደሆነ ካሁኑ ንገራት። ገራት ሰማህን ቁምጣ ከገባላት በጤስታ ጥርስህን ሳታረግ ፍልህ። በቅርቡ ቀለበት እንጠብቃለን። እንዲህ ነካክተ እኔ እኮ ለቀልድ ነው ብትል በኋላ ሴት ልጅ አፈቀረች አፈቀረች ነው። ከንች ብታፈነዳ መስሚያ የለም። አንተ ቀልድ፣ ችግር የለውም። ፕራንክን ስራ፣ በርታ። ጭራሽ ያው ቀጠሉ። ብዙ አበዶች ተፈጠሩ። ሀይ ማራባለው። እኔ እኮ የዘንድሮ የቲክቶክ ነገር ጡጦ መጥባት ያላቆሙ ገና መዋለ ህጻናት ያልገቡ ህጻናት ናቸው። እንግዲህ ስለ ፍቅር ስለ ምናምን እያሉ የሚያወሩት ዲጄ ሊ እንግዲህ አላገባም እንዳልሽ አይደለም እንደዚህ ተሰልፈው መተውልሻል። ማንም መርጠሽ እንደምታገቢ ወይ ዳኒ እዚህ እዚህ የሚለውን ታሳፈሪለን ይሆን ወይስ ደግሞ ምን አናውቅም። የጥጃ ማሰሪያው ስሙ ነው ጉንጉን። የጥጃ ማሰሪያው ስሙ ነው ጉንጉን። እኔ ከወደድኳት ዝንጀሮም ትሁን የታለች አለች
ሰው እኮ ብሶበታል፣ ያቀናብሩታል። አይ እናንተ ዳኒ ግን ምንድነው እዚህም እዛም እያልክ ተጫወትክባቸው። ተወዳ አታውቅም እንዴ? ይሄን ተጋበዝላቸው። እያሉህ ነው እንግዲህ እያሉህ ነው። ሰምተሃል? አይ ፍቅር ከባድ እኮ ነው። እንዲያው አፈቀርኩ ስትይው ከዚህም ከዛም የሚል አይነት ወንድ ካለ እቺን ጋብዥው አይሻልም? እሱ ነው የሚሻለው። ለማይጨርሰው ዲጄሊ መነጋገሪያ ነች። ያው አንተ ይሏታል፣ አንቺ ይሏታል፣ አንተ አንቺ ያው መወዘጋገብ አለ። ያው ጸባይዋ፣ ሁኔታዋ፣ አክቷ ምናምን ጋር ተያይዞ ብዙ ነገር ይባላል። ግን ያው ሆነም ቀረ መዝናኛ ነች። ታጫውታለች፣ ምናምን ታዝናናለች፣ ትመቻለች። ምንም ጥርጥር የለውም። ግን ሳክሷ ወይ ሳክስ ወይ ሳክስ፣ እኔ የሳክስ እናት ልበላት፣ ዘማዘር ኦፍ ሳክስ ብላችሁ ጥሯት። እስቲ ይህን እንመልከተው እስቲ። ውይ በጣም ብዙ አድናቆት ይገጥመኛል። ይሄኛው ግን የተለየ ነው። መጥተው ሶስት ልጆች መጥተው ሊሰግዱ ሲሞክሩ ብድግ አረኳቸው። ሊሰግዱ ማለት ነው። ይሄኛውን እምነቴም ስለማይፈቅድ በቃ እዚህ ላይ ቱ ዚስ ኤክስትሪም አልቻልኩም። በቃ እንዲህ መጥተው እንዲህ ግሬ ላይ እንትን ሲሉ በቃ እንትን አልኩት። ኖ አልኩ። በቃ ኖ ራሱ እንዲያዙልኝ አልኩ። በቃ ካርዶቹ ምንድነው እ ያልፈልግም እነዚህ ልጆች ወደዛ። ይሄኛው ገጠመኝ አረሰውም አረሰው አረ ባለው ዲጄ ሊ ትናገሪው አይደል እንዴ? እንዲያው ሀገር ብትመሪልን ምሪ፣ የሆነ ነገር ብትመሪ ጥሩ ነው። ጥሩ አለሽ፣ ታስቢያለሽ። ጥሩ ብቃትሽ ይገርመኛል። እውነት ነው፣ ለመፍጠር የተሞከረው ነገር ደስ ይላል። ለማንኛውም ተዝናንተንበታል በዚህ ሳምንት። ያው ኩላሊታችን ይህ ነገር ፕራንክ እንደሆነ ቢያውቀውም ነቅሳቱ ምናምኑም፣ ግን ጥሩ ነው የሰራችሁት ነገር። ተዝናናን፣ ስቀናል፣ እናመሰግናለን ከማለት ውጭ ምን ይባላል? በዚህ ምድር ላይ እንደ ወንድ ልጅ የሚያሳዝነው ወይኔ እንዲያው አንድ የምትረዳን ሴት ተገኘች ሚዲያ ላይ። ሀይ አንጀቴን ይበላችሁ። ቀጤ እስቲ ማለት ነው። ማንም ሰው ከበቃ ስሜቱን አይረዳው። በጣም እንደ ሴት እንዲህ ነው ብሎ እንዴት ብሎ ያወራል? ወንድ ልጅ ማን ጆሮ ሰጥቶት ነው የሚያወራው? ምንድን ነው የሚባለው? ያወራ ቢሞክር አንተ ወንድ ልጅ አይደለ እንዴ? ቆፍጠን በል እንጂ። ምንድን ነው እንደ ሴት የሚያደርግ? ጀገን በል እንጂ። መጣ ደግሞ ዘመን አመጣሽ ቃል አለ። ምንድን ነው? ምን ያሽለጠልጥሃል የሚባለው ምን ማለት ነው? ወንድ ልጅ እኮ ነው ከእንስሳ እኮ የሚለየው። ወንድ ልጅ ሰው በመሆኑ ስሜት አለው። ስሜቱን ካልተናገረ እኮ እኛ ወንዶች ስሜት አለን። እየሰማችሁ ነው ሴቶች? እኛ ወንዶች ስሜት አለን። እየሰማችሁ ካልገለጸ ለእኛ ለሴቶች ካላካፈለ ማን ጋር ታዲያ ሄዶ ያውሩ? ለማን ሊተንፈስ? እሱም እኮ ሰው ነው፣ እንደ ሰው መግለጽ ይፈልጋል ስሜቱ። ስለዚህ እኛ ሴቶች ደግሞ አናስገልጽ ስንል ወንድ ልጅ ወደ ምን ይሄዳል? ወይ አንጀታችን ቅቤ ጠጣ በዚህ ንግግር። አንጀቴ ነው ቅቤ የጠጣው። አዎ ሴቶች ስሙ፣ አዳምጡን። ለምንድን ነው እንዴ እኛ እኮ ግማሽ አካላችን እናንተ ጋር ነው ያለው። እኛ ሙሉ መሆን አንችልም ያለ እናንተ። እንዴት ነው ነገሩ? ቀልድ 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 አይምሰላችሁ። ስሜት አለን እኛ ወንዶች። ቴንኪዩ ብዬ ያለው እህታችን። እስቲ ለመግባት የተዘጋጀን ወንዶች አንዳንዴ ከህፃናት ምክር መስማት ጥሩ ነው። እስቲ ይሄ ልጅ ዳኒን ጨምሮ ምክር እናግባ ምናምን የምትሉ እንስማ እስቲ። ወንድ ልጅ በስንት አመቱ ነው ማግባት ያለበት? የሚያስፈልጉትን ነገር ጨራርሶ ቤት ገዝቶ መኪና ገዝቶ ሲጨርስ ወደ ሰላሳዎቹ ቤት ሲጠጋ ማግባት አለበት። ከባፋ ያጨበጭቡለታለን። እሺ ግን ምን ችግር አለው? መኪና ሳይገዛ ቤት ሳይገዛ እንደ ተመረቀ ስራ እንደያዘ ወዲያው ቢያገባስ? ይጨናነቃል። ምክንያቱም ካገባ በኋላ ልጅ መምጣቱ ስለማይቀር ዳይፐር፣ የልጅ ለቅሶ፣ ቢልቢል ሲያስብ አይምሮ ስለሚረበሽ መጀመሪያ መዝናናት አለበት። በጣም ከባድ ውስጥ ያለ ነገር ነው ያወራ። የህፃናትን ልብ ወደ አዋቂዎች፣ የአዋቂዎችን ልብ ወደ ህፃናት መልሳሉ የተባለ ትንቢት እየተፈጸመ ነው። ምክር እንስማ። ማግባት አቁመን እንዝናና በዚህ እድሜያችን። ቀልድም ቀልድ ነው። ልብ ለልብ መግባባት፣ መደማመጥ፣ ፍቅር መስጠት፣ ፍቅር መቀበል ካለ መስማማቱ፣ መተያየቱ ካለ ዛሬ አግባ አግባ፣ ሌላ ነገር አጠብቅ። ይሄ ነው የኔ ደግሞ ምክር። ማን እንበል? እኔ እንኳን አሰሪዎቼ ያው ልብስ እያጠብኩ ስዘፍን ሰምተውኝ ያው ገፋፍተው ነው እዚህ ያመጡኝ እንጂ እኔ አይን አፈረኝ። እሺ መጀመር ትችላለህ።
ጥበብ ሽሸኝ አልሸሽም ትት ይልሽ አትፈሪ እኛ እንደ ቤተሰቦችሽ ማየት ትቻለሽ እሺ ፈታ ብለሽ መድረኩን ተጠቀም እሺ ተው ሽሸኝ አልሸሽም ተው ሽሸኝ አረ ማፈር በቅ በቅ አያንቱ ማረግ ትቻለሽ እመኝ በራስሽ ተው ሽሸኝ አልሸሽም ተው ሽሸኝ አልሸሽም እንዲያስን በባላ ልብግር ወይ ቲክቶከር በርጣሚዮስ በጣም ይችላል ይሄ ልጅ ሚሰራቸው ክሬቲቪቲው ምናምን የሚያቀርባቸው ነገሮች አይዲያዎቹ ደስ ይለኛል በርታ ብሮ ዋው እኔ ባላብት የሰሩት ነገር አስገርሞኛል ከሰሞኑ የተመለከትኩት የሰንሻይን ኢንቨስትመንት ግሩፕ ባለቤት ዶክተር ሳሙኤል ታፈሰ ድርጅታችን ባደገ ቁጥር እኛም ለሰራተኞቻችን ማበረታታ የሚሆን ነገር ቤት ምናምን እንሸልማለን ምናምን ያሉት ነገር ገርሞኛል ከሰራተኛ ጋር አብረን ስንሰራ ሰራተኛው እኔ ሀብትና ንብረት ስለፈጠርኩ ሰራተኛው ማግኔትና መስራት አለበት ኢትዮጵያ ውስጥ ያልተለመደ አንድ ትልቅ ነገር ብነግራችሁ በየአምስት አመቱ ለሃያ የድርጅቱ ሰራተኞች ቤት ይሸለማሉ በዜሮ ብር ምንም ነገር ሳይወጡ በየአምስት አመቱ 20 የድርጅቱ ሰራተኞች ይሸለማሉ ኮኮብ ሰራተኞች ናቸው ሌሎች ደግሞ ድርጅቱ ውስጥ ከሃያ አመት በላይ ያገለገሉ ሰራተኞች የድርጅቱ 40% መዋጮ አጓጣላቸዋል 30% ከራሳቸው ይከፍላሉ 30% ከባንክ እንዲበደሩ እናመቻቻለን ይሄ ማለት የቤት እንትን ጥበቃ ሰራተኞች ይሆናሉ ጽዳት ሰራተኞች ይሆናሉ እነዛ ሁሉ ናቸው የዚህ ተካፋይ የሚሆኑ ስለዚህ ድርጅቱ ላይ ያለው ፍቅር የሰራተኛው ፍቅር አብሮ የመስራት ፍቅር ነው ያለው በዚህ ምክንያት ደስ ይላል በጣም ሁሉም የድርጅቱ ሰራተኛ ደስተኛ ነው ደስ የሚል አራያነት ያለው ነገር ነው ይመጮት እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን የሰንደሮ ተመራቂዎች አደረሰን የዘንድሮ ተመራቂዎች በሀገር ውስጥም በሀገር ውጭም ሆናችሁ የልፋታችሁን ዋጋ ፍሬዋን ያያችሁ እንኳን ደስ አላችሁ ላለው ካሹካ ቻናል ይመቻችሁ ኮንግራቹሌሽን ብያለሁኝ መልካም ሁሉ እንዲገጥማችሁ መኝላችኋለሁ ከፊታችሁ ብዙ ነገር አለ ተስፋ ሳትቆርጡ እዚህ ጋር ደርሳችኋል ተስፋ ተቆረጡ ነው ቀጥሎ ነው እንግዲህ መንገዱና ይመቻችሁ ምርጦቼ ለዛሬ ነበረኝ ይሄንን መስል ነበር ዘና ፈታ እንዳላችሁ እርግጠኛ ነኝ ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ መኝላችኋለሁ ካሹካቻና በቀጣይ አዝናኝና አስተማሪ ፕሮግራሞች ወደናንተ ለማምጣት ጥረት እያደረግን ነው ላተላችሁ ምርጫ ስላረጋችሁኝ በተለያየ መንገድ ድጋፋችሁን ስለምታሳዩን ከልብ አመሰግናለሁ አሹካይ ምርጦች ምርጫ አመሰግናለሁ